ጥናስን ለተከብራችሁ የሕብር ሬዲዮ አድማጮች ለቶን የሕብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁን ያብተማሰፋና ታምሩ ገዳንን የዛሬ መጋቢት 30 ቀን 2014 ዓ.ም ተብረት ዜናዎችን ከመማሰማታችን በፊት አረስተ ዜናውን እናስቀድማለን። አሜሪካና ወልቃይት ጉዳይ የኦርቶዶክስ ቤተክርስቲያን መግለጫ ማውጣት የኑሮ ውድነቱና የተምታታው መግለጫ ሩሲያና ሚኒስቲን ማባረሯ ዛሬም ቅሬታ የሚቀርብበት ሀገራዊ ምክክር ኮሚሽን ጉዳይ የሄርሜላ ተቃውሞና የሽብር ቡድኑ የቀድሞ አመራር ዶክተር ቴድሮስ የሚሉና ሌሎችም ዜናዎች አሉን። ዝርዝሩን እንሆ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በመናና ካህናት ላይ እየደረሰ ያለውን ትንኮሳና ሁከት በአስቸኳይ እንዲቆም ጠይቃለሁ ስትል መግለጫ አወጣች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዛሬ የሐዘን መግለጫ በማውጣት መጋቢት 25 ቀን 2014 ዓ.ም ተመረተ በርካታ መናናን በቤተክርስቲያን በተሰበሰቡበትና የጸሎት ቅዳሴ ስርዓት እየተከናወነ ባለበት በአቃቂ ቃሊቲ ክፍለ ከተማ በሚገኙ የፕሮቴስታንት እምነት ተከታዮች ጠባጫሪነት ተፈጸመ ያለችውን ትንኮሳና ጫና በተመለከተ በመግለጫ ተቃውሞ አቅርባለች። ቤተክርስቲያናችን አምልኮ ከመትፈጽምበት 20 ሜትር ባራቀ ስፍራ ጸሎትና አምልኮ እናደርጋለን በማለት የመመናኑን ጸጥታ የሚያውክ ተግባር መፈጸሙንና በአገሪቱ ህግ የተቀመጠውን በ500 ሜትር ርቀት የሌላ እምነት ተከታዮች ቤተክርስቲያን ሆነ የጸሎት ቤት ሊያቋቁሙ የሚችሉበትን ሁኔታ የተላለፈ መሆኑ ተጠቅሷል። በዚህ ግርግር መነሻነት ጸጥታ እናስከብራለን በማለት በአካባቢው ከነበሩ የታጠቁ ኃይሎች በአንደኛው በተተኮሰ ጥይት የቤተክርስቲያናችን አባል የነበረ ወጣት ዘመድኩን አማረ ህይወቱ ሊያልፍ መቻሉ ድርጊቱ ከተፈጸመለት ጀምሮ ጉዳዩ በወረዳው ቤተክህነትና በአገረ ስብከቱ በኩል ተጣርቶ መቅረቡ ቅዱስ ሲኖዶስ በዛሬው ዕለት ጉዳዩን በሐዘን መመልከቱን በዚሁ መግለጫ ተጠቅሷል። የቤተክርስቲያናችን አባል የሆነው ወጣት ዘመድኩን አማረ በግፍ ያለምንም ጥፋት የጸጥታ አስከባሪ ነን በሚሉ አካላት በተተኮሰ ጥይት ህይወቱ በማለፉ ቅዱስ ሲኖዶስ በእጅጉ አዝኗል። ለቅርብ ቤተሰቦቹና ለመላው የቤተክርስቲያናችን ተከታዮች መጽናናት እንመኛለን ብለዋል። በቤተክርስቲያናችን አማኞች ላይ የተፈጸመ ያለው ግድያ ስደትና ማንገላታት የመጀመሪያው ሳይሆን እለትለት እየተፈጸመ ያለና እየተለመደ የመጣ በመሆኑ መንግስት በቤተክርስቲያናችን ካህናትና ምዕመናን ላይ እየደረሰ ያለውን ትንኮሳና ሁከት በአስቸኳይ እንዲያስቆም እንጠይቃለን ይላል። በዚሁ በቤተክርስቲያኒቱ መግለጫ አያይዞም የሃይማኖት ተቋማት ቦታ አሰጣጥ አስመልክቶ በ500 ሜትር ርቀት ላይ መሆን እንዳለበት የተደነገገው ህግ እንዲከበር እንዲያደርግልን መንግስትን እንጠይቃለን ያሉ ሲሆን ያለምንም ጥፋት በግፍ ህይወቱ እንዲጠፋ የተደረገው የዘመድኩን አማራ ገዳይ በአስቸኳይ ለፍርድ እንዲቀርብ የተደረሰበትም ውጤት ለህዝብ እንዲገለጽ ሌሎችም የጸጥታ ኃይሎች በቀጣይ ከእንዲህ አይነት ማናለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊው መመሪያ እንዲሰጣቸው እንጠይቃለን ብለዋል። በዚሁ የኢትዮጵያ ኦርቶዶክስ ተዋህዶ መግለጫ ለእንዲህ አይነቱ ጥፋት ምክንያት የሆኑት የእምነት ተቋማት ካሁን በኋላ ከእንዲህ አይነት የትንኮሳና የመብት ጥሰት ድርጊታቸው እንዲታቀቡ እያሳሰብን መንግስትም የበኩሉን ክትትል እንዲያደርግ የቤተክርስቲያናችንና የምዕመናኖችን ደህንነት እንዲያስጠብቅ አጥብቀን እንጠይቃለን ሲል ጥሪ አቅርበዋል። መላው የቤተክርስቲያናችን ተከታዮች በእንዲህ አይነት ፈተና ግራ ሳትጋቡ ሃይማኖታችሁን ጠብቃችሁ በትግስትና ሌላውን በመውደድ የጀመራችሁትን የጾምና የሱባኤ ጊዜ በፍቅር ሆናችሁ ለሀገራችንና ለቤተክርስቲያናችን እንዲሁም ለመላው ህዝባችን ሰላምና አንድነት አጥብቃችሁ እንድትጸልዩ ቅዱስ ሲኖዶስ ጥሪውን ያቀርባል በማለት መግለጫው ጠቅሷል። መጋቢት 25 ቀን 2014 ዓ.ም ተመረተ በአቃቂ ቃሊቲ ክፍለ ከተማ በፕሮቴስታንት እምነት ተከታይ ስም ግለሰቦች ቦታ ከቤተክርስቲያን አጠገብ ለመውሰድ ያደረጉትን ሙከራ ተከትሎ አቶ ሽመልስ አብዲ ሳ ወንድም ናቸው የተባሉ ግለሰብ ጠባቂዎች በአካባቢው በወጣቱ ላይ ግድያ መፈጸማቸውን ጠቅሰን መዘገባችን ይታወሳል። የኦሮሚያ ጸጥታ ኃይሎች ከዚህ ቀደም በጥምቀት በዓል ላይ በአዲስ አበባ የወይበላ ማርያም ቤተክርስቲያን ታቦቶች እንዳይገቡ የፈጠሩትን ትንኮሳ ተከትሎ የሶስት ወጣቶችን ንጹሐን ህይወት የቀጠፉ ሲሆን ዛሬም ድረስ በህግ ጉዳዩ ተጣርቶ ለፍርድ አለመቅረባቸው ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። አዲስ አበባ ከተማ በታጣቂዎች ከበባ ውስጥ በመውደቋ በማለት ዜጎቹ ኢትዮጵያ በአስቸኳይ እንዲወጡ ለሳምንታት ሲወተውት የነበረው የአሜሪካ አስተዳደር ምዕራብ ትግራይ ብሎ በሚጠራው ወልቃይት አካባቢ ተፈጽሟል በተባለው የሰብአዊ መብት ጥሰት በእጅጉ ማዘኑን ገለጸ። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ከ400 በላይ የአይን እማኞች የሆኑ ስደተኞችን አነጋገርን በማለትም ሰሞኑን ያቀረቡትን ጣምራ ኢትዮጵያ ተኮር ሪፖርታቸውን እንደ መረጃ የተጠቀመው የአሜሪካ የውጭ ጉዳይ ቃል አቀባይ የሆኑት ኒድ ፕራይስ ዛሬ ባወጡት መግለጫ በምዕራብ ትግራይ ወይም በወልቃይት አካባቢ በሚኖሩ
በተደረገው የትግራይ ብሔር ተወላጆች ላይ በአማራ ክልል ባለስልጣናትም ተፈጽሟል በተባለው የዘር ተኮር ጥቃት በተለይ የዘር ማጽዳት እርምጃ ነው የሚል የሂዩማን ራይትስ ዎች እና የአምነስቲ ኢንተርናሽናል ሪፖርትን ስንሰማም በእጅጉ ስጋት ውስጥ ወድቀናል ብለዋል። እንደ አሜሪካው የውጭ ጉዳይ አፈቀላጤ ኒድ ፕራይስ መግለጫም በኢትዮጵያ ውስጥ ዘር ተኮር የሰብአዊ መብት ጥሰቶችም ተፈጽሟል የሚለውን ሪፖርት መደጋገም በኢትዮጵያ ውስጥ ወታደራዊ ግጭቶች በሲቪሊያኖች ላይ የሚደረጉ ጥቃቶች በአስቸኳይ ማቆም አለባቸው ለሚለው ጥሪያችን እንድንደጋግመው ያስገድደናል ብለዋል። ከርዕሱ ጀምሮ ለአንድ ወገን ያጋደለ ሪፖርት ነው ተብሎ በበርካታዎች ዘንድ የተጠለጠለው የሂዩማን ራይትስ ዎች እና የአምነስቲ ኢንተርናሽናል ሪፖርትን እንደ ዋነኛ የመግለጫ ምንጭ የተጠቀመው የአሜሪካ የውጭ ጉዳይ መስሪያ ቤትም በወልቃይት ውስጥም ላለፉት 40 ዓመታት በአማራ ብሔር ተወላጆች ላይ የተለያዩ የሰብአዊ መብት ጥሰቶች መካሄዳቸውን የሚያሳየው በጎንደር ዩኒቨርሲቲ የተካሄደውን ጥናትን ለጊዜው ጆሮ ዳባ ልበስም ብሎታል። አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎችም በመናበብ በኢትዮጵያ መንግስት ላይ ያቀረቡትም የሰብአዊ መብት ጥሰት ውንጀላም ለህወሓትና ለደጋፊዎቹም ቀረቤታ ያላቸው ኃይሎች የእጅ አዙር ሴራ አካል እንደሆነም ተጠርጥሯል። የህወሓትም የጥፋት ኃይሎችም ወደ ሰሜን ሸዋ መቃረባቸውን ተከትሎ የአሜሪካ አስተዳደር በተለይ የውጭ ጉዳይ መስሪያ ቤቱና አዲስ አበባ የሚገኘው ኤምባሲው ዜጎቻቸው ኢትዮጵያን በአስቸኳይ ለቀው እንዲወጡም ሲወተውቱ እንደነበረ መዘገባችን ይታወሳል። በሀገሪቱ የተከሰተውን የኑሮ ውድነትና የሸቀጦች ዋጋ መጨመርን በተመለከተ መንግስት ዛሬም የሚሰጣቸው መግለጫዎች የተምታቱ ሆነዋል። በተደጋጋሚ ነጋዴዎችን ተጠያቂ ሲያደርግ የቆየው መንግስት የኑሮ ውድነቱን ለመከላከል የሀገር ውስጥ ምርት ላይ ማተኮር ይገባል ብለዋል። በሀገር አቀፍ ደረጃ እያጋጠመ ያለውን የኑሮ ውድነትና የዋጋ ግሽበት ለመከላከል የሀገር ውስጥ ምርት ላይ ማተኮር ይገባል ሲል የመንግስት የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ሚኒስትሩ ገብረ መስቀል ጫላ ዛሬ ከመንግስቱ መገናኛ ብዙሃን ጋር ባደረጉት ቃለ መጠይቅ በሀገር አቀፍ ደረጃ በፍጆታ ምርቶች ላይ ከፍተኛ ዋጋ ጭማሪ መስተዋሉን ገልጸው የዋጋ ግሽበቱን ለመከላከልም ሚኒስቴር መስሪያ ቤቱ የቁጥርና ክትትል ስራዎች ማከናወኑን በመጥቀስ ችግሩ የአቅርቦት በመሆኑ በቁጥጥር ብቻ የሚፈለገውን ያክል ውጤት ሊመጣ አልቻለም ብለዋል። ዩክሬንና ሩሲያ ጦርነት ባሳደረው ተጽዕኖ ምክንያት የንግድ አቅርቦት ሰንሰለቱ በመስተጓጎሉ በተለይም በዘይት ምርት የአቅርቦት እጥረትና በስርጭት ችግር ምክንያት ከፍተኛ ዋጋ ጭማሪ መስተዋሉን ሚኒስቴሩ ጠቅሰው አንዳንድ ህገወጥ ነጋዴዎች ችግሩን እንዳባባሱት አመልክተዋል። ከሚኒስቴር መስሪያ ቤቱ በተጨማሪ ማህበረሰቡ ከመንግስት ጋር በመቀናጀት የቁጥጥር ስራውን ሊያጠናክር ይገባል ያሉ ሲሆን መንግስት በሀገር ውስጥ ምርት ላይ ትኩረት በማድረጉ ከውጭ ይገባ የነበረውን ስንዴ ወደ ሀገር ውስጥ መግባት መቆሙን የገለጹ ሲሆን የዘይት ችግሩንም ለመቅረፍ የሀገር ውስጥ ምርት ላይ ማተኮር ይገባል ሲሉ ገልጸዋል። ከጥቂት ቀናት በፊት የመንግስት ከፍተኛ ባለስልጣናት በኢትዮጵያ ውስጥ በአሁኑ ወቅት የሚያስፈልገውን የአገር ውስጥ ስንዴ ጉድለት ለመፍታት 4 ሚሊዮን ኩንታል ስንዴ ተገዝቷል። 1.5 ሚሊዮን የሚሆነው ወደ አገር ውስጥ እየገባ ሲሆን ከዚህ መካከል ከ600 ሺህ በላይ ወደ አገር ቤት መጓጓዙን ጠቅሰው መግለጫ መስጠታቸው ይታወሳል። መንግስት ከመጀመሪያ ጀምሮ በቂ ምርት አለ፣ ችግሩ የነጋዴዎች ነው በሚል በተለይም ዘይት አከማችተዋል የተባሉ የተለያዩ መጋዘኖች እየተከፈቱ መንግስት ሲወርስ የነበረ ሲሆን በሀገር ውስጥ በከፍተኛ ብድር ጭምር የተቋቋሙት የዘይት ፋብሪካዎች በውጭ ምንዛሪ እጥረት በሀገር ውስጥ በቂ የኃይል ስርጭት አለማግኘት ሳቢያ ማምረት ካለባቸው 50% ብቻ ማምረታቸው በይፋ መገለጹ ይታወሳል። ይህ በእንዲህ እንዳለ የሸማቾች ማህበራት ትስስር በበኩሉ ህገወጥ ነጋዴዎችን ለመቆጣጠር ማህበሩ እየተንቀሳቀሰ መሆኑን ገልጿል። በሸቀጦች ላይ እየታየ ላለው የዋጋ ንረት ዓለም አቀፍ ጫናዎች የምርት አቅርቦትን አለመመጣጠን እንደ ምክንያት የሚጠቀስ ቢሆንም ህገወጥ ነጋዴዎች ድርሻ እንዳላቸው በምጣኔ ሀብት ባለሙያዎች ይገለጻል በማለት የምጣኔ ሀብት ባለሙያ የሆኑት አቶ ደረጀ ደጀኔ ከዩክሬን ሩሲያ ጦርነት በተጨማሪ የህገወጥ ነጋዴዎች የምርት ስራ ስወራና ምክንያታዊ ያልሆነ የዋጋ ጭማሪ በሸቀጦች ላይ እየተስተዋለ ላለው የዋጋ ንረት ምክንያት መሆኑን ገልጸዋል። በአገር ቤት በአሁኑ ወቅት ያለው የሸቀጦች ዋጋ መጨመርና ዋጋ ግሽ መፍትሄ እስካልተሰጠው ድረስ መንግስት ራሱን ከተጠያቂነት ለማዳን የሚወስዳቸው እርምጃዎች ብዙ ርቀት እንደማይወስድ ሰሞኑን የሚሰጡት የተምታቱ መግለጫዎች ማሳያ ናቸው የሚሉ አስተያየቶችም ተከትለው መውጣት ጀምረዋል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሩሲያ የዓለም አቀፉ የሰብአዊ መብት ተሟጋቹ ድርጅት አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎችን ጨምሮ የበርካታ ምዕራባውያን ድርጅቶችን ፈቃዳቸውን ሰረዘችም። የሩሲያ ፌዴሬሽን የፍትህ ሚኒስትር ዛሬ ይፋ እንዳደረገው በሰብአዊ መብትም በልማት በሰላም ሽፋን ሞስኮ ውስጥ
ፍቃድ የሰጣቸው ወደ 15 የሚደርሱ መራባን ድርጅቶችም የሩሲያን ህግን የሚጣረስም ተግባር ሲፈጽሙ ተገኝተዋል በማለትም ፍቃዳቸው መሰረዙን ሚኒስትር መስሪያ ቤቱ አስታውቋል። እንደ ዜና አገልግሎት ሮይተርስ ዘገባም ምንም እንኳን የሩሲያ የፍትህ ሚኒስትር ለፍቃድ ስረዛው ዝርዝር መግለጫ ባይሰጥም መቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው የሰብአዊ መብትም ተሟጋቹ ሂዩማን ራይትስ ዎች ሩሲያ በዩክሬን ውስጥ በርካታ ወታደሮቿም የተለያዩ የጦር ወንጀሎችን መፈጸማቸውን የሚያሳይ መረጃዎች አለን ማለቱን ተከትሎም የተወሰደ የብቀላ እርምጃም እንደሆነ ይገመታል ሲል የዜና አውታሩ ጠርጥሯል። ሩሲያ በበኩሏም ተፈጽሟል የተባሉትን የሰብአዊ መብት ጥሰቶችን ማስተባበሏም ተገልጿል። ሩሲያም የፍቃድ ስረዛ እርምጃ ያደረገችባቸው ድርጅቶች 3 የአሜሪካ ድርጅቶች፣ 1 የእንግሊዝ፣ 9 የጀርመን፣ 1 ከፖላንድ፣ 1 ከስዊዘርላንድ በቀል መሆናቸው ታውቋል። ከአድዋ በዓል ጋር በተያያዘ የታሰሩት የባልደራስ አባላትና የአዲስ አበባ ወጣቶች ዛሬም በጊዜ ቀጠሮ የተጉላሉ ነው። የተፈቀደላቸው ዋስትና እንዲሻር ፖሊስ ጥያቄ አቅርቧል። ፍርድ ቤት ተለዋጭ ቀጠሮ ሰጥቷል። በአድዋና በካራማራ ህዝባዊ የድል በዓል አከባበር ጋር በተያያዘ በጅምላ የታሰሩት የአዲስ አበባ ወጣቶችና የባልደራስ አባላት ለእስር ከተዳረጉ 34 ቀን የሆናቸው ሲሆን ዛሬ ፍርድ ቤት በቀረቡበት ወቅት ፖሊስ በሁሉም መዝገቦች የተሰጠው ዋስትና ውድቅ እንዲሆን ጥያቄ አቅርቧል። ከዚህ ቀደም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ሁለተኛ የጊዜ ቀጠሮ ወንጀል ችሎት እያንዳንዳቸው ተጠርጣሪዎች በ7,000 ብር የገንዘብ ዋስትና ከእስር እንዲወጡ ትዕዛዝ የሰጠ ቢሆንም ትዕዛዙ ዛሬም ድረስ ተግባራዊ ሳይሆን ፖሊስ በ3ቱም የምርመራ መዝገቦች ላይ ተጠርጣሪዎች ዋስትና መብት ውድቅ እንዲሆንና ተጨማሪ የምርመራ ጊዜ እንዲሰጠው ለከፍተኛ ፍርድ ቤት ይግባኝ ጠይቋል። ይግባኝ የቀረበለት ፍርድ ቤት ጉዳዩን መርምሮ ብይን ለመስጠት የፊታችን ሰኞ ሚያዝያ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በእያንዳንዱ መዝገብ ከ10 እስከ 15 የሚሆኑ የአዲስ አበባ ወጣቶች ላይ የክስ ዶሴ የተከፈተና 6 መዝገቦች ሲኖሩ ዛሬ መጋቢት 30 ቀን 2014 ዓ.ም በዋለው ችሎት በ3 መዝገቦች እስከ 40 የሚደርሱ የአዲስ አበባ ወጣቶች እያንዳንዳቸው በ7,000 ብር የገንዘብ ዋስትና ከእስር እንዲለቀቁ ፍርድ ቤት ትዕዛዝ ቢሰጥም ከሰዓት በኋላ ፖሊስ ትዕዛዙን ተግባራዊ ባለማድረግ ይግባኝ ጠየቅ ያለው በማለት ከእስር አልፈታቸውም። በነ ኤርሚያስ ብርሃኑ የክስ መዝገብ 10ኛ ተጠርጣሪ የሆነው ጋዜጠኛ ጌጥዬ ያለው እሱ በተጠረጠረበት ወንጀል በተደጋጋሚ ፍርድ ቤት የቀረበ ሲሆን የዋስትና መብቱ የተፈቀደለት ቢሆንም ፖሊስ በተከታታይ ቀናት የምርመራ መዝገብ ይዤ አልመጣሁም በማለቱ ለፊታችን ሰኞ ሚያዝያ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቶበታል። ጋዜጠኛ ጌጥዬ ያለው ለችሎቱ መናገር የሚፈልገው አለ በማለት እኛን የከሰሰን የጣሊያን ወይም የሶማሌ መንግስት ቢሆን ክሱን እንቀበለው ነበር። የጀግኖች አባቶቻችን የድል በዓል በማክበራችን መታሰራችን በጣም አሳዛኝ ነው። የእኛ የኢትዮጵያን ባለስልጣኖች ከሰውን እዚህ ደረጃ መድረሳችን የሚያሳፍር ነው። ይህ አሳዛኝ ድርጊት በታሪክ ይመዝገብልን ሲል ቅሬታውን አቅርበዋል። ጋዜጠኛ ጌጥዬ ያለው ይህንን አስተያየቱን በሚናገርበት ወቅት የዕለቱ ዳኛና የችሎት ታዳሚ እጅግ በአግራሞት ይከታተሉ እንደነበር የፍርድ ሂደቱን ከተከታተሉት መካከል የነበረውን የፍርድ ቤት ሁኔታ በተመለከተ ይፋ አድርገዋል። ህወሓት የፌዴራል መንግስቱም በተቆጣጠረበት ወቅት በጊዜ ቀጠሮ ስም በፖለቲካ ሳቢያ የሚያስራቸውን በተደጋጋሚ በቀጠሮ እያመላለሰ ለረጅም ጊዜ በእስር ያቆይ እንደነበር ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። መቀመጫውን በእንግሊዝ ሎንዶን ከተማ ያደረገው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናልና መቀመጫውን በአሜሪካ ኒውዮርክ ከተማ ያደረገው ዓለም አቀፉ የሰብአዊ መብት ድርጅት ሂዩማን ራይትስ ዎች ሰሞኑን በኢትዮጵያ ጉዳይ ያወጡት ሪፖርት በመረጃና በማስረጃም የተደገፈ አይደለም፣ ገዳዮች እንደ ማስረጃ የቀረቡበት ሪፖርት ነው ስትል ጋዜጠኛና የሰብአዊ መብት አክቲቪስቷም ሄርሜላ አረጋይ ተቃወመች። የሰብአዊ መብት ተሟጋቾቹም አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በሰሜን ኢትዮጵያ ውስጥ በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይሎችና በፋኖች በትግራይ ክልል ተወላጆች ላይ ያነጣጠረም የጅምላ ጭፍጨፋ ተካሂዷል የሚል ውንጀላ ማቅረባቸውን ተከትሎም በጉዳዩ ዙሪያም በማህበራዊ ትስስር ገጿ አስተያየት የሰጠችው ለአሜሪካው ሲቢኤስም ቴሌቪዥን ባልደረባ የነበረችው በበቃ ወም የኖሞር የማህበራዊ እንቅስቃሴን ከሚዘውሩት መካከል አንዱ የሆነችው ጋዜጠኛ ሄርሜላ አረጋዊ የህወሓት አንዱ የግድያም ክንፍ የሆነው በሺህ ለተቆጠሩ የአማራ ብሔር ተወላጆች መጨፍጨፍ ምክንያት የሆነው ወደ ሱዳን ኮብልሎ የገባው የሳምሪ ወጣት ቡድንን እንደ ማስረጃ በማቅረብ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በሰሜን ኢትዮጵያም ተፈጽሟል የሚል የሰብአዊ መብት ጥሰት ያዘለ ሪፖርት ማቅረባቸው በእጅጉ አሳፋሪ ነው ስትል ጋዜጠኛ
ሄርሜላም ቅሬታዋና ውግዘቷን ገልጻለችም። የሲኤንኤን ጋዜጠኛ የሆነችው ሱዳናዊቷም ናይማ ኤልባገር ሳትቀርን ለወንጀል ነክ ፕሮፓጋንዳ ሪፖርቷም ግብአት የምትጠቀመው በሱዳን ውስጥ የሚገኙ የህዋት የጥፋት ክንፍ የሆኑት የሳምሪ የወጣት አባላትን መሆናቸውን ያወሳችው ጋዜጠኛ ሄርሜላም ሁኔታውን ለማጣራት እርሷም በአንድ ወቅት ወደ ሱዳን ለመሄድና ጋዜጠኛ ናይማን ለማነጋገር እቅድ ይዛ እንደነበረ የሲኤንኤን ጋዜጠኛዋ ናይማ አብዛኛው ምንጮቿም የህዋት ቁንጮ የሆኑት የዓለም አቀፍ ጤና ጥበቃ ዳይሬክተር ዶክተር ቴድሮስ አድሃኖም እና ራሱ አሸባሪው ህዋት መሆናቸውን ጋዜጠኛ ሄርሜላ የተዛባ ያለችውን የዓለም አቀፉ የሰብአዊ መብት ተሟጋችና የአምኒስቲ ኢንተርናሽናል ሪፖርትን የመረጃ ፍሰትን አጋልጣለች። አምኒስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በጋራ የወጡት ኢትዮጵያ ተኮር ሪፖርትን በተመለከተም ለአንድ ወገን ያጋደለ መሆኑን ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ዛሬ አዲስ አበባ ላይ ከተለያዩ አገራት ዲፕሎማቶች ጋር ባደረጉት ውይይት ላይም ገልጸዋል። ይህ አይነቱም ውጫዊ ጫናዎችን ኢትዮጵያ በጭራሽ አትቀበልም ሲሉም አቶ ደመቀ የመንግስታቸውን አቋም ለዲፕሎማቶቹ አስረድተዋል። የፖለቲካ ፓርቲዎች ህብረት ዛሬም በአገራዊ ምክክር ኮሚሽኑ ላይ ቅሬታ ማቅረብ ቀጥሏል። ምክር ቤቱ ቃለ መሐላ ያልፈጸሙ የኮሚሽኑ አባላትን ቃለ መሐላ ማስፈጸሙን ገልጿል። በገዢው ብልጽግና ፓርቲ ቁጥጥር ስር ባለው ፓርላማ የበላይነት የተቋቋመው አገራዊ ምክክር ኮሚሽን ዛሬም የሚቀርብበት ቅሬታ የቀጠለ ሲሆን፣ በሌላ በኩል ምክር ቤቱ ከተሾሙት ኮሚሽነሮች መካከል ቃለ መሐላ ያልፈጸሙት ሁለቱ ዛሬ በአፈጉባኤው ጽህፈት ቤት ቃለ መሐላ መፈጸማቸው ተገልጿል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ መንግስት የብሔራዊ መግባባት ጉዳይን በባለቤትነት ይዞ የአገራዊ ምክክር አዋጅ እንዲወጣና ኮሚሽኑ እንዲመሰረት ማድረጉን በጎ እርምጃ ቢሆንም የፖለቲካ ፓርቲዎች ለውይይት ቢጋበዙም የሀሳብ ልዩነታቸው እንዳልተስተናገደ፣ የኮሚሽኑ የማቋቋም ሂደትና የኮሚሽነሮች ሹመት ከጅምሮ አካታች ያልነበረ፣ የማቋቋሚያ አዋጁን ድንጋጌ ያላከበረ እንደሆነ ቅሬታቸውን ዛሬም ደግመው አቅርበዋል። በመንግስት ቁጥጥር ስር ባለውና ገዢው ብልጽግና ፓርቲ በበላይነት በሚቆጣጠረው ፓርላማ አማካኝነት ከህዝብ ተሰጠ በተባለ ጥቆማ ብቻ ሳይሆን በህዝብ ተጠቁመው ተለይተዋል ከተባሉት ጭምር ያልተካተቱ 3 አባላት ያሉት ኮሚሽን ገለልተኝነት ላይ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ብቻ ሳይሆን ከገዢው ብልጽግና ፓርቲ ውጪ በርካታ ተቃዋሚዎች ቅሬታ እያቀረቡ ቢሆንም ኮሚሽኑ በገለልተኝነት እንዲዋቀር ገዢው ብልጽግና ፓርቲ የአገሪቱ የፖለቲካ ችግር አንድ አካል በመሆኑ ራሱ እንደ ሌሎች በእኩልነት የሚወያይበት መድረክ ከሌለ በስተቀር መፍትሄ ሊያመጣ እንደማይችል ከወዲሁ ተደጋጋሚ ቅሬታ እየቀረበ ይገኛል። በጠቅላይ ሚኒስትር አብይ አህመድ የሚመራው ገዢው ብልጽግና ፓርቲ ብሔራዊ ምክክር ኮሚሽኑን ከሚቀርቡ አስተያየቶች ውጪ በፍጥነት ለማካሄድ የሚሞክረው ከህወሓት ጋር በጓዳ የሚያደርገውን ድርድር ወደ ጠረጴዛ ዙሪያ ለማምጣት የሚያደርገው እንቅስቃሴ አካል መሆኑ በተደጋጋሚ ሲጠቀስ ቆይቷል። ይህ በእንዲህ እንዳለ የሀገራዊ ምክክር ኮሚሽኑ ኮሚሽነሮች ሆነው ከተመረጡት 11 መካከል በምክር ቤቱ ተገኝተው ቃለ መሐላ ያልፈጸሙ 2 ኮሚሽነሮች ዛሬ በአፈጉባኤው ጽህፈት ቤት ቃለ መሐላ መፈጸማቸውን ምክር ቤቱ አስታውቋል። በሀገራዊ ምክክር ኮሚሽን ኮሚሽነርነት ከተሾሙት መካከል ዶክተር ተገኘ ወርቅ ጌጡና ዶክተር ዮናስ አዳዬ፣ ሌሎቹ ኮሚሽነሮች በምክር ቤቱ ቃለ መሐላ በፈጸሙበት ወቅት በስፍራው ባለመኖራቸው ዛሬ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በተገኙበት በምክር ቤቱ ጽህፈት ቤት ቃለ መሐላ መፈጸማቸው ተገልጿል። የህዝብ ተወካዮች ምክር ቤት ጽህፈት ቤት ምክትል ዋና ጸሐፊና የኮሚሽነሮች ጥቆማ ተቀባይና አደራጅ ኮሚቴ ሰብሳቢ ዶክተር ሄኖክ ስዩም በበኩላቸው በዶክተር ራሄል የተንጸባረቁ ሀሳቦች ተቀባይነት የሌላቸውም ያሉ ሲሆን ኮሚሽኑን የማቋቋምና ኮሚሽነሮችን የመሾም ሂደት አሳታፊ፣ ግልጽና ህግን የጠበቀ ነው በማለት የገዢው ፓርቲን አቋም ደግፈው አስተያየታቸውን ሰጥተዋል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሰሜን ኢትዮጵያ የተፈጠረው የሰብአዊ ቀውስ አስጊ ደረጃ ላይ መድረሱን የተባበሩት መንግስታት ተቋም ገለጸ። ወደ ትግራይ በየብስ የሚካሄደው እርዳታም ተቋርጧል። የአማራና የአፋር ክልል ችግሮቻቸውም ትኩረት ያሻዋል አለ። ዛሬ በኢትዮጵያ በዩክሬንና በሶማሊያ ጉዳይ መግለጫ ያወጣው የተባበሩት መንግስታት የአስቸኳይ ሰብአዊ ጉዳይ ማስተባበሪያ ድርጅት የሆነው በእንግሊዝኛው ምህጻረ ቃል ኦቻ በኢትዮጵያ ትግራይ ክልል በየብስ የሚደረገው የእርዳታ አቅርቦት ካለፈው ሚያዚያ ወይም በፈረንጆቹ አፕሪል 1 እና 2 2022 የአውሮፓ አቆጣጠር ጀምሮ ወደ ክልሉ ከገቡት 20 የእርዳታ መኪናዎች በኋላ ምንም አይነት የገባ የእርዳታ አቅርቦት የለም ብሏል። ወቻም ወደ ትግራይ ክልል የሚደረገው የአስቸኳይ እርዳታ በየብስ በኩል መቋረጡን ይናገር እንጂ ለችግሩ ምክንያት ምን እንደሆነ ዝርዝር ማብራሪያም አልሰጠም። የአማራ ክልልን ችግርን በተመለከተ በአማራ ክልል ውስጥ የደህንነት ይዞታው ውጥረት ያንዣበበበት መሆኑን የጠቀሰው ኦቻም
ይሁን እንጂ ድርጅቱ ከአጋር ድርጅቶች ጋር በመሆን ወደ 634000 ለሚጠጉ ተጎጆችም እስከ መጋቢት ወር ማብቂያ ድረስም እርዳታ ማድረጉን በአጠቃላይ ለ10 ሚሊዮን ወገኖችም እርዳታ ተደርጓል ብሏል። ያፋር ክልልን ወቅታዊ የሰብአዊ እርዳታ አቅርቦትን በተመለከተም በተደራሽነት ረገድም መጠነኛ መሻሻሎች መኖራቸው ቢነገርም በአፋር ክልል ያለው የሰብአዊ እርዳታም አስፈላጊነትም ዛሬም አስጊ ደረጃ ላይ ነው ያለው የመንግስታቱ የእርዳታ ተቋም ኦቻ ካለፈው የካቲት ወይም ፈረንጆቹ ፌብሩዋሪ ወር ጀምሮ ለ196000 ተጎጆች ከአጋር ድርጅቶች ጋር በመተባበር እርዳታ መደረጉን ይህም ከአጠቃላይ ተረጆች አንድ ሶስተኛው ቁጥር መሆኑን የኦቻ ዕለታዊ ሪፖርት ገልጿል። የአሸባሪ ህዋት መሪዎች ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ፍርድ ቤት መቅረብ ባለመቻላቸው በቴሌቪዥንና በጋዜጣ ጥሪ እንዲደረግላቸው ፍርድ ቤት ትዕዛዝ ሰጠ። የፌደራል ከፍተኛ ፍርድ ቤት በነ ዶክተር ደብረጽዮን የክስ መዝገብ የተካተቱ ተከሳሾች በጋዜጣና በቴሌቪዥን ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። የፌደራል ፖሊስ ኮሚሽን ዛሬ በትግራይ ክልል ባለው ነባራዊ ሁኔታ የአሸባሪ ህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በመዝገቡ የተካተቱ 37 ተከሳሾችን አፈላልጎ ማቅረብ እንዳልቻለ ለፍርድ ቤቱ ገልጿል። ይህንን ተከትሎ ተከሳሾቹ ጉዳያቸው በሌሉበት እንዲታይልኝ ለማድረግ የጋዜጣ ጥሪ እንዲደረግ እንዲፈቀድልኝ ሲል አቃቤ ህግ ፍርድ ቤቱን የጠየቀ ሲሆን የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ተከሳሾቹ በጋዜጣና በኢትዮጵያ ቴሌቪዥን ወይም ኢቢሲ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። በዚሁ መዝገብ የተካተቱት ወይዘሮ ኬሪያ ኢብራሂም፣ ዶክተር አዲስ አለም ባሌማና ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች በችሎት ተገኝተው ጉዳያቸውን የተከታተሉ ሲሆን ቀሪዎቹ የትግራይ ክልል ፕሬዚዳንት የነበሩት ዶክተር ደብረጽዮን ገብረ ሚካኤልና የህወሓት ቃል አቀባይ ጌታቸው ረዳን ጨምሮ 37 ተከሳሾች በቁጥጥር ስር እንዳልዋሉ በመግለጽ ፍርድ ቤቱ ፌዴራል ፖሊስ በቁጥጥር ስር ላልዋሉት ተከሳሾች መጥሪያ እንዲደርሳቸው በተደጋጋሚ ትዕዛዝ የሰጠ ቢሆንም ፖሊስ በክልሉ ካለው ነባራዊ ሁኔታ አንጻር ትዕዛዙን መፈጸም አልቻልኩም በማለት ቀርቦ ለችሎት አስረድቷል። ችሎቱ በወንጀለኛ መቅጫ ህግ 162 ዝባር 1 መሰረት በቁጥጥር ስር ያልዋሉ 37 ተከሳሾች በጋዜጣና በቴሌቪዥን ወይም ኢቢሲ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። ችሎቱ የተፈቀደውን የጋዜጣና የቴሌቪዥን ጥሪ ምላሽ ለመጠባበቅ ለግንቦት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን በአሸባሪ ህወሓት መሪ ዶክተር ደብረጽዮን የክስ መዝገብ በሽብር ወንጀል ከተከሰሱ 62 ሰዎች መካከል አቶ ስብሐት ነጋና ሙሉ ገብረ እግዚአብሔርን ጨምሮ ስድስት የህወሓት ከፍተኛ አመራሮች በመንግስት ክሳቸው መቋረጡ ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የባልደራስ ፕሬዚዳንት እስክንድር ነጋን ጨምሮ የሮመዳን ጾምን ምክንያት በማድረግ በሀገር ባለውለታ በሆኑና በችግር ላይ በሚገኙ ጀግና አባት ቤት ማፍጠራቸውን ገለጹ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ፕሬዚዳንቱ እስክንድር ነጋን ጨምሮ በዛሬ የጁማ ዕለት በጦር ሜዳ የጀግነት ሜዳል ከተሸለሙት የቀድሞ ወታደር አሊ ያሲን እና ቤተሰቦቻቸው ጋር ማፍጠራቸውን ገልጹ። አቶ አሊ ያሲን በደርግ ጊዜ በጦር ሜዳ ለፈጸሙት ጀብዱ ከኮሎኔል መንግስቱ ኃይለማርያም እጅ ሜዳሊያ መቀበላቸውን፣ በውሃት ጊዜ ደግሞ በሽብርተኝነት ተከሰው ለእስር የተዳረጉ መሆናቸውን የጠቀሰው ባልደራስ በምርጫ 97 ወቅትም የቅንጅት አባል ሆነው ጉልህ ሚና እንደነበራቸው ገልጸዋል። በአሁኑ ጊዜ ላያቸው ላይ ልትፈርስ እያስፈራራች በምትገኝ አንዲት ጠባብ ክፍል ውስጥ እንደሚኖሩ የገለጸው ባልደራስ ታሪካቸው ሊነገር እንደሚገባ በራሳቸው አንደበት ለባልደራስ አመራሮች የተረኩበትን ቪዲዮ ባልደራስ ነገ ይፋ እንደሚያደርግ ገልጸዋል። ይህ በእንዲህ እንዳለ ከሮመዳን ጾም ጋር በተገናኘ በተለያዩ የአዲስ አበባ ትምህርት ቤቶች ውስጥ ስግደት ለመስገድ በሞከሩ ተማሪዎች ላይ የአዲስ አበባ አስተዳደር በፖሊስ ያደረገው ክልከላ በተመለከተ ዛሬም ድረስ ተቃውሞ እየቀረበ ሲሆን ከዚህ ቀደም የአዲስ አበባ ነዋሪዎችን የተሳደቡት የአዲስ አበባ አስተዳደር ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ያስተላለፉት መማሪያ መሆኑና የተማሪዎች የሃይማኖት ነጻነት እንዲከበር ሲሉ ታዋቂው ኡስታዝ አቡበከር በበኩላቸው ጠይቀዋል። የአዲስ አበባን ሕዝብ ከርሳም ፈርሳም በማለት ከዚህ ቀደም መዝለፋቸውና ተከትሎም ይቅርታ ጠይቀዋል የተባሉት በአዲስ አበባ አንዳንድ ትምህርት ቤቶች ከሀገሪቱ ሰንደቅ ዓላማ ጎን ለጎን የኦሮሚያ ክልል ሰንደቅ ዓላማ እንዲሰቀልና የክልሉ መዝሙርም ከኢትዮጵያ ብሔራዊ መዝሙር በተቃራኒ ተማሪዎች ለሁለት ተከፍለው እንዲዘመሩ በማድረግ ቅሬታ የሚቀርብባቸው ሲሆን የሮመዳን ጾም ወቅትን ምክንያት በማድረግ ተማሪዎች ሃይማኖታቸው በሚያዛቸው መሰረት ሶላት ለመስገድ እየጠየቁ ቢሆንም ጥያቄው በኢትዮጵያ ብቻ ሳይሆን በመላው ዓለም ያለ በመሆኑ ሊፈቀድላቸው ይገባል የሚሉ አስተያየቶች ቢሰጡም በፖሊስ የተማሪዎቹ ሶላት እንዲቋረጥ መደረጉ ቅሬታ
አስነስቷል። ዛሬ በጁማ ሶላት ላይ ከተገኙ አንዳንዶች መብታችን ይከበር የሶላት ጉዳይ እንደተደረደረም የሚሉ ተቃውሞችን የሚያሳዩ ወረቀቶችን ይዘው ተስተውለዋል። ኢቨንዲ እንዳለ ታዋቂው ሃይማኖት መምህርና የመብት ተሟጋች የሆኑት ኡስታዝ አቡበከር አህመድ በማህበራዊ ገጻቸው ሁሉም ወገኖች ቆም ብለው በሰከነ መንገድ እንዲያስቡና እንዲወያዩ ጥሪ ያቀረቡ ሲሆን የተናበበ የሚመስለውን ሙስሊም ተማሪዎችን ከስግደታቸው ከጾማቸውና ከትምህርታቸው የማሰናከል ዘመቻ አስተዳደራዊ መልክ ይዞ የአዲስ አበባ ከተማ መስተዳድር ትምህርት ቢሮ መግለጫ እንደሰጠበት ጠቅሰው ይህ የሃይማኖት ነጻነት የሚጋፋ የሀገራችንን ህግና ሴኩላሪዝም መርህ አንሻፎ የተረጎመ ወቅትና ሁኔታን ከግምት ያላስገባ የተሳሳተ አመራር እየተሰጠ እንደሆነ ያሳያል በማለት ሁኔታው ሊታረም እንደሚገባ ጥሪ አቅርበዋል። በኢትዮጵያ ላይ ማዕቀብ ለመጣል በሂደር ላይ የሚገኘው የአሜሪካም የህግ አርቃቂ ወይም የተወካዮች ምክር ቤት ከፍተኛ አባል የሆኑት ሴናተር ጂም ሮስች በኢትዮጵያ ውስጥ የሰላማዊ ዜጎችን ደህንነትን መታደግ ዋነኛ ፖሊሲያችን ነው አሉ። በህዋት ጎራም ከፍተኛ አስተዋጽኦ እንዳላቸው የሚነገርላቸው ዶክተር ቴድሮስ አድሃኖም ከምክር ቤቱ አፈ ጉባኤዋ ጋር መነጋገራቸው ተሰማ። በሩዋንዳ እንደ ፈረንጆቹ አቆጣጠር በ1994 የተካሄደው አሳዛኝ የዘር ተኮር ጭፍጨፋን በትላንትናው ዕለት በመላው ዓለም ተከብሯል። ይህንን ዝክረም የሩዋንዳ ጭፍጨፋን ወይም ጄኖሳይድን በተመለከተ በአሜሪካም የሴናተሮች የውጭ ጉዳይ ኮሚቴ ውስጥ ከፍተኛ ባለስልጣን የሆኑት የአይዳሆ ግዛት የሪፐብሊካን ፓርቲ አባሉ ሴናተር ጂም ሮስች የዝክረ ሩዋንዳን የዘር ጭፍጨፋን በተመለከተ በኦፊሴላዊ የሴናቱ የማህበራዊ ትስስር ገጽ ላይ ባሰፈሩት መልእክት የሩዋንዳ ጭፍጨፋን ስንዘክር ተጨማሪ የዘር ጭፍጨፋም በዓለማችን ላይ እንዳይፈጸም በማሰብ መሆን አለበትም፣ የንጹሃን ዜጎችን የሰብአዊ መብት መንከባከብ የአሜሪካም የውጭ ጉዳይ ዋነኛ ፖሊሲ ነው ያሉት የሴናቱ አንጋፋ አባል ጂም ሮስችም በዩክሬን በኢትዮጵያም በካሜሮን የመሳሰሉት አገራት ውስጥ የሰላማዊ ዜጎች መብትን ማስከበር የአሜሪካ ዋነኛ ትኩረታችን ይሆናል ብለዋል። ከአሜሪካም የህግ አርቃቂዎች ጉዳይ ጋር በተያያዘ ዜና የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ህወሓትን በግንባርም ሆነ በጓሮበር እንደሚደግፉ የሚነገርላቸው ዶክተር ቴድሮስ አድሃኖም ሰሞኑን ያነጋገሩት አፈ ጉባኤዋም ኒንሲ ፖሎሲ በኮቪድ-19 ቫይረስ መያዛቸው ወይም ፖዚቲቭ መሆናቸውን ቃል አቀባያቸው ገልጸዋል። የዶክተር ቴድሮስ አድሃኖም የዋሽንግተን ጉዞም ለጊዜው ተቋረጠ የተባለውን ኤችአር 6600 እና S3199 ረቂቅ ህጎችን ነፍስ ለመዝራት ነው የሚሉ ዘገባዎችም የመኖራቸውን ያህል ከኦፊሴላዊ ምንጮች የውይይቱን አስኳል ማወቅ አልተቻለም። ጠቅላይ ሚኒስትሩ ከጽህፈት ቤታቸው አቅራቢያ የሚገኘው የአብርሆት ቤተ መጽሐፍት በወታደራዊ ዩኒፎርም መገኘታቸው በራሱ ጥያቄ ማስነሳት ጀምሯል። ጠቅላይ ሚኒስትሩ መጽሐፍ ለለገሱ ግለሰቦች ምስጋናቸውን አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ከጽህፈት ቤታቸው ፊት ለፊት በሚገኘው አብርሆት ቤተ መጽሐፍት መጽሐፍ ለሚለግሱ ግለሰቦች ምስጋና ለማቅረብ ዛሬ በተገኙበት ወቅት በወታደራዊ ዩኒፎርም መታየታቸው አንዳንዶችን ግራ አጋብቷል። ጠቅላይ ሚኒስትሩ በማህበራዊ ገጻቸው ባሰፈሩት መልእክት ዛሬ በአብርሆት ቤተ መጽሐፍት በነበረ መርሃ ግብር በእንግሊዝ ሀገር ትምህርት ላይ የሚገኘው ወጣት ቤተልሔም ሰለሞን 5200 መጽሐፍት ከእንግሊዝ አምጥታ ማስረከቧን ምክንያት በማድረግ ለሌሎች አርአያ እንደምትሆን ገልጸዋል። ጠቅላይ ሚኒስትር ጽህፈት ቤት አንድ አብይ ኮሚቴ እንደተዋቀረ የገለጹት ጠቅላይ ሚኒስትሩ ከቀናት በኋላ ለአንድ ወር የሚቆይ የመጽሐፍ ማሰባሰቢያ መርሃ ግብር ይኖረናል ብለዋል። ጠቅላይ ሚኒስትሩ በሀገር ውስጥ ሆነ በውጭ የምንገኝ ወገኖች በመጽሐፍት ማሰባሰቢያ ወር የመጽሐፍት ልገሳ ለማድረግ እንዘጋጅ፣ ለትውልድም እውቀት እንድንለግስ ጥሪ አቀርባለሁ ብለዋል። ጠቅላይ ሚኒስትሩ በሀገሪቱ ካሉት የተለያዩ ወቅታዊ ችግሮች የበለጠ በአንድ ባለስልጣን ሊሰራ የሚችል ክንውን ላይ በመገኘት በዚህ ደረጃ ወታደራዊ ዩኒፎርም ለብሰው መታየታቸው ጠቅላይ ሚኒስትሩ ያለ ቦታቸው የሲቪል አመራር ሆነው በወታደራዊ ግንባሮች ሲገኙ የሚያደርጉትን በላይብረሪ ምርቃት ላይ ወታደራዊ ልብስ ለብሰው መታየታቸው ግራ እንዳጋባቸው ጽፈዋል። አብርሆት ቤተ መጽሐፍት ከጠቅላይ ሚኒስትሩ ጽህፈት ቤት ፊት ለፊት የሚገኝ ሲሆን የንባብ አገልግሎት መስጠት ከጀመረ 3 ወራት ሲሆነው ጠቅላይ ሚኒስትሩ በምርቃት ስነ ስርዓቱ ላይ ተገኝተው የኢትዮጵያ ቋንቋ በዓለም ላይ የራሳቸው ቋንቋ ካላቸው 18 አገራት የሚመደብ መሆኑንና ፊደላቱ በላይብረሪው ላይ እንዲቀመጡ የተደረገው የተለያዩ የአፍሪካ አገር መሪዎች በስፍራው ሲገኙ ትልቅ ታሪክ እንዳለን እንዲገነዘቡ ነው ማለታቸው ይታወሳል። በዛሬው መጽሐፍ ልገሳ ላይ ከወጣቷ በተጨማሪ የአድዋ መድኃኒት ቤት ባለቤት አምባሳደር ማርቆስ ኢንሳይክሎፒዲያን ጨምሮ 904 አዲስ አበባ መምህር የነበሩት ህይወታቸው ያለፈው ግለሰብ ከቤተሰቦቻቸው 997 እንዲሁም ማይክሮሊንክ የተባለ ተቋም 287 መጽሐፍ
መጽሐፍት ማበረከታቸው ተገልጿል። የመጽሐፍቱ ዛሬ የተደረገለት የመጽሐፍ ድጋፍ ጨምሮ እስካሁን 12000 መጽሐፍት ድጋፍ እንደተደረገለትና ለቤተ መጽሐፍቱ በተደረገው ድጋፍ ጠቅላይ ሚኒስትር አብይ አህመድ በስነ ስርዓቱ ላይ መገኘታቸው፣ በሌሎች ብሔራዊ ጉዳዮች ላይ ጠቅላይ ሚኒስትሩ በዚህ ደረጃ አስተያየት ሲሰጡ አለመስተዋላቸውና ወታደራዊ ዩኒፎርም በላይብረሪ ውስጥ ለብሰው መገኘታቸው ጠቅላይ ሚኒስትሩ በእርግጥ ምን እያደረጉ ነው የሚለውን ጥያቄ በእርግጠኝነት ምላሽ የሰጡ ወገኖች የሉም። አንዳንዶች የጠቅላይ ሚኒስትሩን ጤንነት እስከመጠራጠር መድረሳቸውን በማህበራዊ ሚዲያ ላይ አስተያየታቸውን አስፍረዋል። በአሁኑ ወቅት የሀገሪቱ የጸጥታ ሁኔታ፣ የድርቅና የኑሮ ውድነት በከፍተኛ ደረጃ በችግር የሚጠቀስ ሲሆን ጠቅላይ ሚኒስትር አብይ አህመድ በእነዚህ ጉዳዮች ላይ በግልጽ አስተያየታቸውን ሲሰጡ አይስተዋልም። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያቸው የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የሕብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።